የቡታጅራው አገልግሎት ጽፈት ቤት የከተማው ንጹህ መጠጥ ውሃ አቅርቦትና ተደራሽነት ከፍ በማድረግ የከተማ ነዋሪዎች ፍላጎት የማሟላት ተግባራት እያካሄደ ይገኛል። በቀድሞው ደቡብ ክልል በደረጃ 1 ከተፈረጁት አርባ ምንጭና የወላይታ ውሃ አገልግሎት ድርጅቶች ጋር በ2015 ዓ.ም የተመደበው የቡታጅራው ውሃ ስራዎች ኮንስትራክሽን ድርጅት ፈቃድ አውጥቶ መስራት ከጀመረ ወዲህ በትምህርት ቤቶች የቦኖ ውሃ ግንባታ፣ በስልጤ ዞን ላምፉሮ ወረዳ የመስኖ ግንባታ ስራ ላይ በመሰማራት ውጤታማ ተግባራት ማከናወኑን የከተማው ውሃ አገልግሎት ድርጅት ስራ አስኪያጅ አቶ ሰኢድ አማን በሪፖርታቸው አመላክተዋል። የውሃ አገልግሎት ድርጅቶቹ በውሃ ስራዎች ኮንስትራክሽን፣ በመስኖ ግንባታ ስራዎች፣ በውሃ ማሸግ ስራዎች እንዲሁም የውሃ መለዋወጫ እቃዎች ማምረትና ሌሎችም ተያያዥነት ባላቸው የስራዎች መስራት እንዲችሉ ተደርጓል። ይህንኑ የአዋጅ ድንጋጌ መነሻ በማድረግ በቀድሞ በደቡብ ክልል በደረጃ 1 ከተደራጁ የውሃ አገልግሎት ድርጅቶች መካከል የአርባ ምንጭና የወላይታ ውሃ አገልግሎት ድርጅቶች በተለያዩ ገቢ ማስገኛ የልማት ስራዎች ላይ የተሰማሩ ሲሆን በተመሳሳይ ደረጃ ላይ የሚገኘው የቡታጅራ ውሃ አገልግሎት ድርጅት ወደ ስራ ለማስገባት እንዲቻል በዞን ደረጃ ኮሚቴ ተዋቅሮ ወደ እነዚህ ተቋማት በመንቀሳቀስ ልምድ ወስዶ በመመለስ በቀድሞ የደቡብ ክልል መንግስት ዋና መስኖ ልማት ቢሮ ቡታጅራ ውሃ አገልግሎትም ደረጃ 1 የውሃ ስራዎች ኮንስትራክሽን ፈቃድ በማውጣት ወደ ስራ መግባት ችሏል። የቡታጅራ ከተማ አስተዳደር ከንቲባ አቶ አብዱ አህመድ የከተማው የውሃ አገልግሎት ተደራሽነቱ የተመሰከረለት መሆኑን ጠቅሰዋል። ባለፉት ሁለት ወራት የታዩ ጉድለቶች ግን ሊታረም እንደሚገባ ነው ከንቲባ ያሳሰቡት። ከተማችን ባለው አቅም ልክ፣ ባለው አክሰስ ልክ፣ ባለው ፖቴንሻል ጸጋ ልክ አሁን እየታየ ያለው መቆራረጥ አይመጥነንም የሚለውን እንዲሰመርበት ፈልገን ነው። ይሄ ቦርድ አመራሩን በደንብ መደገፍ አለበት። ተቋሙ አካባቢ ያሉ ባለሙያዎችን በደንብ ይዘው ስራቸውን ማስቀጠል፣ ስማቸውን ማስጠበቅ፣ ከተማውን ስም ማስጠበቅ፣ ማህበረሰቡም ተጠቃሚ ማድረግ። ሮቶ የሚባል ነገር ስለማይታወቅ ማለት ነው፣ እንደ ከተማችን ሮቶ ስለማይታወቅ፣ ጀሪካኑ ስለማይታወቁ ሲጠፋ ይጠፋል፣ ውሃ የለም ማለት ነው። ለአንድም ሰዓት ለግማሽ ቀንም ጠፋ ማለት ውሃ የለም ማለት ነው በየቤቱ፣ ምክንያቱም ሪዘርቭ የሚደረግ ነገር ስለሌለ። ይሄ በእኛ ላይ የተማመነ ማህበረሰብ ነው፣ በተቋሙ ላይ የተማመነ ማህበረሰብ ነው፣ በውሃ አቅማችን ላይ የተማመነ ማህበረሰብ ነው። በጥቅል ወደ ቀድሞ ስታተስ መመለስ ይኖርብናል እንደ ከተማ። የቡታጅራ ከተማ ውሃ ስራዎች ኮንስትራክሽን ድርጅት ከከተማው ባለፈ በክልሉ ተስፋ የሚጣልበት ደረጃ ላይ ለማድረስ መስራት እንደሚገባ የጠቀሱት አቶ አብዱ በሰው ኃይልና በሌሎችም መንገዶች አገልግሎቱን ማላቅ ያሻል ብለዋል። ይሄ ኢንተርፕራይዝ ወይም የቡታጅራ ውሃ ስራዎችና ኮንስትራክሽን ድርጅት በትክክልም ድርጅት ማድረግ፣ ድርጅትን ሊመጥን በሚችል መልኩ እንቅስቃሴ እንዲያደርግ ማድረግ፣ ችግርን ሊመጥን በሚችል ቻሌንጅን ተቋቁሞ አጠቃላይ የክልሉ ከክልሉም በላይ አቅም እንዲሆን ማድረግ እንዴት ነው ልንሰራ ምንችል የሚለው ላይ በደንብ ተቋሙ ወስዶ መስራት መቻል አለበት። ቅድም እንደተባለው ባለድርሻ ተቋማትም በተመሳሳይ ማለት ነው፣ ቦርድም እንደዚሁ። ዝም ብለን ስለፈለግን ምርጥ ተቋም ትልቅ ተቋም ሊሆን አይችልም፣ ስለፈለግን ብቻ ሊሆን ስለማይችል ማለት ነው። በስራ ነው እንደዛ ልናደርግ የምንችለው። ከተማ አስተዳደሩም ይሁን የዞኑ ስራ አስፈጻሚ ተቋሙን ለመደገፍ ቁርጠኛ አቋም እንዳላቸውም ገልጸዋል። የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን የከተማው ውሃ ስራዎች ድርጅት የሚያከናውናቸው ፕሮጀክቶች ጥራትና በተያዘላቸው የጊዜ ገደብ ተፈጻሚ እንዲሆኑ በትኩረት እንዲሰራ አሳስበዋል። አጠቃላይ ፕሮጀክት ሶስት ፓራሜትር፣ አሁን አዳዲስ ሌክስ እንትኖች ሊትሬቸሮች አምስት ያደርጉታል፣ ግን ሶስቱ ታይም፣ ኮስት፣ ኳሊቲ ሶስቱ ቬሪ ኢምፖርታንት እንትን ናቸው ተርሚኖሎጂ። ስለዚህ እነዚህ ሶስቱ ፓራሜትር በአግባቡ ክረሽድ የሆነ ስኬጁል ካረግ ታይሙ ከቀነስ ኳሊቲ ትቀንሳል። የማዕከላዊ ኢትዮጵያ ክልል መስኖ ተቋማት ልማትና አስተዳደር ኤጀንሲ ዋና ስራ አስኪያጅ ኢንጂነር ካሳይ ተክሌ የከተማው ውሃ ስራዎች ድርጅት በአጭር በመካከለኛና በረዥም ጊዜያት ለማከናወን የያዛቸው እቅዶች ተፈጻሚ እንዲሆኑ ሊሰራ ይገባል ያሉትን ሱቆችን የሚከፍተው የመለዋወጫ ክሬሸር መች ኤሪያ መርጦ መች ይከፍታል፣ ሱቆች መች ይገነባል፣ ግልጽ ያለ ነገር ነው መሆን ያለበት። ግልጽ ያለ ነገር ከአቅም ጋራ የሚመጥን ግልጽ ያለ ነገር መቅረብ መቻል አለበት። ቦርዱም ይሄንን ገምግሞ አስተያየት ሰጥቶ ፕራዮሪታይዝ አድርጎ እየወሰነ ይሄንን አቆየው፣ ይሄንን ወደፊት ውሰደው እየተባለ ነው መኬድ መቻል ያለበት እና ከዚህ ከቡታጅራ አንጻር ብዙ እድሎች አሉ። በድርጅቱ የሚስተዋሉ ጉድለቶች ፈጥኖ ማረም እንደሚገባ በውይይቱ የተሳተፉ ባለድርሻ አካላት ገልጸዋል።